ለን ማለት ነው እስከዚያው በማናቸውም ጉዳይ አንድ አይደለም አስሬ መላልሳችሁ አስቡና ተጓዙ ሁሉም ድርጊታችሁ ኃላፊነትን ያስከትላልና ተስፋህን አለምልም ወገኔ አባትህ የታመነው ጌታ አድርሷል በመጀመሪያ ነፃ የምትወጣው ሀገር ኢትዮጵያ መሆኗ ተረጋግጦ ተገልጿል አሁን በሁለተኛው ሰዓት ማንም ማለቃና ምንዝር ዘራፊና አዘራፊ ዘረኛና መናፍቅ ተረታምላኪ በአዳም ልኮ ተከታይ ኢትዮጵያዊነትን ንቆ ዛሬ ደግሞ ለዘረፋ በአገሪቱ የተሰማራ አገሪቱን ህዝቧንም እምነቷንም ታሪኳንም የማያውቁትን አውቆም የካዱትን በህዝብ ላይ ሆኖ የሚገዛ የድሃውን ጎጆ በዓለም አለው ስም የሚያፈርስ ሰርቶ የደከሙትን በተለያየ የቀረጥና የህግ ሽፋን የሚዘርፍ በጥቅሉ በአገሪቱ ያለ ጠማማ ወልጋዳ እንቅፋት በሙሉ ገዥና አለቃም ሆነ ምንዝር የሚጠረግ ይሆናል አንተ ባህርን በክንድህ አጽናሃት አንተ የባቦችን ራስ በውሃ ውስጥ ቀጠቀጥህ አንተ የዘንዶን ራሶች ቀጠቀጥህ ለኢትዮጵያ ህዝቦችም ምግብን ሰጣቸው ይላል መዝሙረ ዳዊት ምዕራፍ 73 ወይም 74 ተቁጥር 13 ታላቁ የኢትዮጵያ ትንሣኤ ነፃው ጨዋ ሀገር ኢትዮጵያ ወገኔ የኢትዮጵያ ህዝብ በፈጣሪህ እጅግ የተወደድክ ህዝብ ኮነህ እጅግ ላከብራት ለእናቱ ለእናታችን ለድንግል ማርያም ልጅ አድርጎ የሰጠህ ለማንም ያልሰጠውን በረከትና ሕይወት ያዘዘልህ ኮነህ የምዬ የድንግል ልጆች ለመሆኑ እንዲህ ለወደዳችሁ አምላክ ምን ትከፍላላችሁ ዓለምን ሁሉ ለእናንተ እንዲገዛ እንዲታዘዝ ወሰነ እስቲ ወገኔ ያስተውል ያለፉት ለዚች የተባረከች ምድር የደከሙት አባቶቻችን ድካም ለሰባት ሺህ ዘመን ሲመዘን ሲለካ ሲመዘገብ ኑሮ ቃሉን በፍጹም የማያጠፍ ጌታ ለእኔና ላንተ ለአንቺ ብድራትን ሊከፍል መጣ ለመሆኑ ምንስ ትከፍለዋለህ ጌታ ሌላ አይጠይቅም ከልብህ የሚመነጨው ምስጋና ብቻ ነው በፈጣሪ ፊት ያለህን ክብር አላወቅከውም አሁን ግን ልታውቀው ይገባሃል በስራህ አይደለም የወደደህ አያት ቅድመ አያቶችህ በእምነታቸው ቆመው በጸጋው ያፈሱት በረከት ነው ለዚህም የትንሣኤ ዘመን ያደረሰህ የታመነ አምላካችን ሁሌም የታመነ ነው ከቃሉ የሚጨመር የሚቀነስ የለም አድምጥ ደስ ይበልህ በዓለም የሚያበራ ክብር ለኢትዮጵያ ተሰጥቷል በበረከቱና በቸርነቱ በፍጹም ፍቅሩ የምትሞላው ኢትዮጵያ በእመቤቴ የእናትነት እቅፍና በረከት ታኖርሃለች ከእንግዲህ አገርህ ኢትዮጵያ ወደ ውርደት አትመለስም ለበረከት የታደልከው ወገኔ እንዳሁኑ ክፉ ትውልድ ፈጣሪህን እንዳታስከፋው ነግርሃለሁ አሁን ቁጣውንም ጥፋቱንም ታየዋለህና ከፈጣሪ ፈቀቅ እንዳትል ከዚህ ጥፋት በኋላ በበረከቱና በቸርነቱ ብዛት ደስታህ እጅግ ስለሚበዛ በሥጋ ምቾት ተጠልፈህ ከፍቅሩና ከቸረህ ጸጋው እንዳትኮበልል ተጠንቀቅ የተባረከው ወገኔ በፍቅሩ ኑሩ የሚጠላውን ጥላ የሚወደውን ውደድ አሁን የምታየውን ዲያብሎስ የዘራውን አመጽና የጥፋት አዝመራ ከምድር አጥፋ እውነትን ብቻ አንግስ ሙሴ በእስራኤላውያን ክህደት ሲበሳጭ እግዚአብሔር ያለውን ልታስብ ይገባሃል ጌታ እንዲህ ነበር ያለው ሙሴ ባሪያዬ ይህንን ልቡ ጠማማ ሕዝብ ላጥፋው ተወኝ አንተም ለታላቅ ሕዝብ መሪ ላድርግህ ነው ያለው ያ ታላቅ ሕዝብ ደግሞ የኢትዮጵያ ሕዝብ ነው ሙሴ አስተዳደርን የተማረው ከኢትዮጵያዊው የሚስቱ አባት ከዮቶር ነበር ኢትዮጵያ በሕገ ልቦና በሕገ ኦሪት ዛሬም በሕገ ወንጌል ያለውን ሥራ ሳታፋልስ ትውፊቱን ጠብቃ መታለች እግዚአብሔር አምላካችን በባሮቹ በኩል ያስተላለፈውን ቅዱስ ቃሉን በጥንቃቄ ጠብቃ ለአንተ ለዛሬው ትውልድ አድርሳለች ሌላው የናቀውን የጣለውን የደለዘውን የቀነሰውን ተግባር ሳትከተል በትክክል እንደነበረ እንደ ቃሉ ጠብቃ አኖራለች ከዓለም ሁሉ በሚለየው የእምነት ሥርዓቷ ዛሬም ሁሌም እንደ ጠል በሚንጠባጠብና እንደ ምንጭ ውሃ በሚንቆረቆር ዜማዋ ፈጣሪን ታመሰግናለች ታላቅ መሪዎችን እግዚአብሔር ሰጥቷት ነበር እነ ካሌብን እነ ኢዛናን እነ አብርሃ ወአጽብሃን እነ ላሊበላን እነ ዘርዓ ያዕቆብን ወዘተ በእምነቱም በሥጋውም አገዛዛቸው የገነኑትን አሳልፋለች ግዛቷም እጅግ የሰፋና እስከ የመን የዘለቀ ነበር በየዘመኑ የተነሱ ጠላቶች
ሲቀንሷt ሲሸርፏt መጡ መሪዎቹም በታሪክ ያነሱ መጡ ኢትዮጵያ ሀገር የሚስጥር ናት የስላሴ ሚስጥር ያገሮች ሁሉ መለኪያ ውሃ ልክናት ዛሬ እሷን ለማጥፋት በተራቀቀ የጥፋት በትር የመበተን ዘዴ እናጠፋለን ብለው እጅግ በሚገርምና በሚያስደነግጥ ሁኔታ እያመሷት ይገኛሉ ግን አይሆንም እነሱ ይበተናሉ እነሱ እንደ ጭስ ይበናሉ እንጂ ምንም ሊያደርጓት አይችሉም ባሁኑ ሰዓት ከመሪዎችም አንደበት ከድርጅቶችም የየዘውትር ንግግር ከአብዛኛው ህዝብ የሚወራው የሚነገረው ኢትዮጵያ ልትፈርስ ነው ኢትዮጵያ ልትበተን ነው የሚል ነው ማን ነው የሚበትናት ማን ነውስ ለጥፋቷ እየተጋ ያለው ሁሉም ይታወቃሉ በሰራዊት ጌታ እግዚአብሔር ስም ላረጋግጥላችሁ እወዳለሁ ኢትዮጵያ የድንግል ርስት የስስት ምድር ናት ሁሉም የምትመዘነውና የምትለካው ስታንስ የምትጣለው በሷ ውሃ ልክነት ነው ዲያብሎስ ያደነቆረህ ፎቅ ላይ ሰቅሎ ሱፍ አልብሶ የሱ ታላቅ ተብዬ አገር ስልጣን ላይ አውጥቶ በትረ ዲያብሎስ አስጨብጦ መሪ መሪ ያለ ቢያንቆለጳጵዝህ ምድርና ሰማይን የጨበጥክ መሰለህ አይሰው ዛሬም ወቅ አሁንም ቢገባህ ይግባህ ኢትዮጵያ የዓለም ብርሃን ናት ኢትዮጵያ የዓለሙ ገዢ ናት ኢትዮጵያ የተወደደች በልዑልም በድንግልም በስስት የምትታይ እንቁ ምድር ናት በሷ መጥተሃል ልታጠፋ ደክመሃል ይህ ድርጊት በልዑልና በድንግል ዓይን መምጣት መሆኑን አሁንም አልገባህም ደንቁረሃል አሁን መስሚያህም ማሰቢያህም በዲያብሎስ መልከ ብዙ ፕሮፖጋንዳ ዘመንክ በምትባልበት ዘመናዊ ቅራቅምቦ ተደፍኗል አንተን ለመለወጥ ስላልተቻለ ከታመንክበት መልከ ብዙ ጌታ ጋር ላንዴም ለሁሌም ትቀበራለህ ይህ ሊያጠራጥርህ አይገባም ወገኖቼ የአዳም ዘሮች አገሬ ኢትዮጵያ ሚስጥር ናት የሉል ሚስጥር የድንግል ሚስጥር ማንንም የማይሰብረው ማንንም ሊያየው ያልቻለ አገሬ ሚስጥር ናት ሊያጠፋት ያልቻሉ የዛሬው ሃያላን ሀገራት ስልታቸውን እየቀያየሩ ቢለፉም ቢሽራርፏትም አልጠፋችም አትጠፋም ይልቅስ እጃቸውን ባረዘሙ ስልታቸውን በቀያየሩ ቁጥር የተሳካላቸው ቢመስላቸውም በሚቆፍሩት ሁሉን አይነት ጉድጓድ እንደ ራሳቸው አይነትና ብዛት ራሳቸው ይቀበሩበታል እንጂ ሌላ የሚፈጠር ነገር የለም ከአሁን በኋላ ግን ይህ ታሪክ ይቀየራል ሐፍረትም መሸማቀቅም ለጠላቶች ይሆናል የጠበበው የተሸረፈው ወደ ነበረበት ብቻ ሳይሆን እጅግ በማትገምተው ሁኔታ ሰፍቶ ይንሰራፋል በነካሌብ ዘመን የነበረው ብቻ ሳይሆን ከዚያ በላይ ይሆናል ወገኔ ይግረምህ አምላክህ ይህንን ያደርጋል ከዚህም አልፎ የሌሎች አገሮች ሁሉ እድልና አጣፈንታ በሙሉ የሚወሰነው እዚህ በታላቋ ኢትዮጵያ ይሆናል ዓለምም የኢትዮጵያ ምርኮና በረከት ይሆናል ወገኔ ልብ ብለህ አስተውል ፈጣሪህ ለክብሩ ሊመሰገንበት በእውነት ወዷል ቀን ፍርዱንም እንደ ፀሐይ ሊያወጣ ወስኗል ስለዚህም እኔ ወንድምህ የምመክርህን ታናሽ ምክር አድምጥ ለሰው ልጅ ሁሉ ፍቅር ይኑርህ ክፋትን ጭካኔን ስስትን ምንዝርናን ሌብነትን መልካም ያልሆነውን ሁሉ ፈጽሞ ከራስህ አርቅ በእምነት ወንድምህ እህትህ ለሆኑ ለአገርህም መታመን ይኑርህ ከዚህ ሁሉ በላይ ፈጣሪ አምላክህን በፍጹም ልብህ በፍጹም ሐሳብህ በፍጹም ነፍስህ ውደደው በታሪክ እንደምንረዳውም ሆነ ከእግዚአብሔር ቃል እንዳወቅነው በእግዚአብሔር ቃል ሲመራ በልዑልም ፈቃድ መሪውን ሲለውጥ ሲያጸናም የታየው የእስራኤል ሕዝብ ነው እግዚአብሔር ለዓለም ሁሉ ስለ መንፈሳዊው ትምህርት እምነት ተጋድሎ ስለ እግዚአብሔር ፍቅር ስለ አምላካችን ማንነት ስለ ፈቃዱ ግሳጼም ሆነ ቁጣው ምን እንደሚመስል ታላቅ አስተምሮን ለመላው ዓለም ያስጨበጠው በእስራኤል ሕዝብና በተጎራባች አገሮች የውደቅ ተነሳ ጉዟቸው አማካኝነት ነው። በርግጥ ከልዑል ፈቃድ የወጣ ምንም አይነት የዓለም ክስተት የለም አይኖርምም ሁሉም በርሱ ህልው ከመሆኑ በፊት የተጻፈ